ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን በሀገራዊ ምክክር ሂደቱ ላይ አስተያየታቸውን እንዲያጋሩን የፖለቲካ ተንታኝ የሆኑትን አቶ አያና ፈይሳን በእንግድነት ጋብዘናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፖለቲካ ተንታኝ አያና ፈይሳ፣ ለጊዜ በተመልካቾች ስም ከልብ አመሰግናለሁ። አመሰግናለሁ። ቴንክ ዩ። እንግዲህ እንደሚታወቀው ኢትዮጵያ ያለፉ የተለያዩ የታሪክ ስብራቶችን ለመጠገን ብሔራዊ መግባባትን እውን ለማድረግ በሀገራዊ ምክክር ሂደት ውስጥ ነው የምትገኘው። እንግዲህ ባለፉት ጊዜያት የተሰሩ የቅድመ ዝግጅት ስራዎች አሉ፣ አሁንም እየተከናወኑ ያሉ ስራዎች አሉና እንደው በአጠቃላይ በአንድ ሀገር ውስጥ ስር ነቀል የፖለቲካ ስርዓት ሽግግር ሊሆን ይችላል፣ መሰረታዊ ችግሮችን ለመቅረፍ የአገራዊ ምክክር ሚና እንዴት ይገለጻል ከሚለው ብንጀምር። አዎ፣ የሀገራዊ ምክክር ሚና እንግዲህ ዋናው ልዩነቶችን እና በተለይ ከረው ከልዩነት ወደ ግጭት ያመሩ ጥያቄዎችን ለመነጋገር እና ወደ ስምምነት ለመድረስ በሰላም ነገሮችን ለመፍታት መደላደል የሚፈጠር ሂደት ነው እና ሚናው ደግሞ ሀገር ግንባታ ላይ አንድ ሀገር ውስጥ የተለያየ እሳቤ የተለያየ አመለካከት ኖሮ መቀጠል ይቻላል። ግን እነኛ አመለካከቶች ግጭትን የሚፈጥሩና በተለይ በትጥቅ የተደገፉ ግጭቶችን የሚያመጡ ከሆነ እነኚህን ለማስተካከል ሪዞልቭ ለማድረግ ወደ ምክክር የሚኬድበት ሂደት ነው ያለው እና አሁንም እያደረግን ያለ ነው። ያው ከሌሎች ሀገሮች ቢለይም ኢትዮጵያን በራሷ በጣም ብዙ እንደውም ከሌሎቹ ለየት ባለ ሁኔታ ብዙ በተለያዩ አቅጣጫዎች ያሉ ግጭቶች እና አለመግባባቶች አሉ። እነሱን ለማስተካከል እና የጋራ ሀገር በሰላም የምንኖርበት ዲሞክራሲያዊ የሆነ ሀገር ሲስተም ለመገንባት የሚደረግ ጥረት ነው። መልካም። እንግዲህ ባለፉት ጊዜያቶች የቅድመ ምክክር ሂደት ስራዎች ሲከወኑ ቆይተዋል፣ ኮሚሽኑን ከማቋቋም ጀምሮ እና በዚህ ሂደት ውስጥ መንግስትን ጨምሮ ገዢው ፓርቲን ጨምሮ የተለያዩ የተፎካካሪ ፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች፣ የሃይማኖት ተቋማት፣ ሌሎችም መገናኛ ብዙሃን በየዘርፋቸው ለዚህ ሀገራዊ ምክክር መሳካት የበኩላቸውን አስተዋጽኦ እያበረከቱ ይገኛሉና እንደው ኮሚሽኑ በዋናነት ምክክሩን የማመቻቸት ኃላፊነት ተሰጥቶት እየሰራ እንደመሆኑ መጠን የባለድርሻ አካላት ሚናና ተሳትፎ በምን መልኩ ነው መቃኘት ያለበት? ድንበሩስ እስከምን ድረስ ነው ማለት ይቻላል? ባለድርሻ አካላት አንደኛ ራስ ህሊና ራሱ የሰጠን ኃላፊነት ለሁሉም ባለድርሻ አካላት መንግስትንም መንግስታዊ ያልሆኑትንም ባለድርሻ አካላት ማንኛውም ኢትዮጵያ የሚባለው ነገር እኔንም ይመለከተኛል የሚል ማንኛውም አካል የምክክር ኮሚሽን ማለት ሀገራችን ላይ የምንጠላቸው ተደጋግሞ የሚመጡ ግጭቶችን እንዳይከሰቱ ህዝባችን በሰላም እንዲኖር ትኩረታችንን ዘላቂነት ያላቸውን ጠቃሚ ልማት ያሉ ስራዎች ላይ ማትኮር እንድንችል በጋራ ተሰብስበን ሀገር በጋራ እንገንባ የሚለው ስሜት ስላለ ሁላችንን የሚመለከተናል። ግድቡ የኔ ነው የሚል ብዙ ጊዜ የመጣው ጊዜ ታክሲ ላይ ብዙ ቦታ ላይ ያን መንፈስ ኮሚሽኑ ጋር ያስፈልጋል። ኮሚሽኑ የኔ ነው የሚል መንፈስ ያስፈልጋል። ግድቡ የኔ ነው ብዙ ቦንድ ስለገዛም በሳንቲም የሚመለከተኛል ብሎም ጥሩም ደግሞ እሳቢውም ደግሞ ሌሎች ሀገሮች የደረሱበት ለመድረስ ይሄ ትልቅ ፕሮጀክት ስለሆነ ግድቡ የኔ ነው። አሁንም ባይህን ማድረግ ልክ በገንዘቡ እንደገዛ ነው ነገር ለወደፊታችን፣ ለልጆቻችን፣ ለተስፋችን፣ ለሀገር ምክክር የኔ ነው የኮሚሽን ይሄ ምክክር የኔ ነው የሚል ነገር ከህዝብ ባለድርሻ አካላት ሲባል ባይ ኮሚሽኑንም ያካትታል። ኮሚሽን ውስጥ ያሉትን ሰዎች አካል እነሱንም እንደ ባለድርሻ አካላት ህዝብ ደግሞ የኔ ነው የሚልበት ቦታ እንዲደርስ ማድረግ ይጠበቅባቸው። ይሄ ማ የኔ አይደለም የዶክተር አብይ ነው ወይም የመንግስት ነው ወይም የነገሌ ነው የሚሉበት ቦታ ላይ እንዳይሄዱ ይህን እንዲያደርጉ የሚፈልጉ አካላት ብዙ ናቸው። የፖለቲካ ጥቅም ስላለ ቢኮዝ ምክክር የሚባል ነገር ከመጣ አዋራ አንስተህ ልታመጣ ያለው የሆነ ነገር የሆኑ ረብሻዎችን እና የሆኑ ትርምሶችን ፈጥረው የተወሰነ ነገር ለማትረፍ የሚያስቡ አካላት ካሉ ወደ ምክክር የሰከነ ነገር እንሂድ የሚለው ለነሱ አላማ ስለማይሆን የሚናፈስ ብዙ ነገር አለ እና ይህን የሚናፈሰው ነገር ግን አዋራ ወደታች አውርደው
ህዝቡ በጠራ አይን አይቶ እውነትም ይሄ የኔ ነው የሚልበት ቦታ ላይ ማድረስ ኮሚሽኑም እንደ ስቴክ ሆልደር እንደ ባለድርሻ አካል ይጠበቅበታል። ግን እንደ ህዝብ እኔም አንተም ሁሉም ሰው የኔ ነው የሚልና የመጠበቅ ኦዲት የማድረግ ስራ መስራት ምክክሩ እንግዲህ አሁን ምናልባትም ወደ መጨረሻው ምዕራፍ እየተቃረበ ያለበት ሂደት ላይ ነው ያለው። የአጀንዳ ልየታ፣ የተሳታፊዎች ልየታ በተለያዩ አካባቢዎች በተለያዩ ሁነቶች ተካሂዷል። እንደው የእስካሁኑን የኮሚሽኑን ሂደቶች እንዴት ትመለከታቸዋለህ? ምን ጠንካራ ጎን፣ ምን ደካማ ጎን ነበረባቸው ማለት እንችላለን? የመጀመሪያው አካል የነበረው የማዘጋጀት ኢንፍራስትራክቸር ስራ ረጅሙን ጊዜ የፈጀ ነው፣ እስካሁን ከነበረው ጊዜ ማለት ነው። ኦፍኮርስ ምክክሩ ነው ረጅሙን ጊዜ የሚፈጀው። መጨረሻው ሲባል ብዙ ሰዎች ጋር አሁን ሚዲያም ላይ አንተም ሌሎችም እኔ እንደማሳሰቢያ የምሰጠው ኢምፕሊኬሽኑ መጨረሻው ሲባል ኦልሬዲ እናንተ ሳትሳተፉ አልቋል የሚል ስሜት ለሰዎች ይሰጣል። የመጨረሻው ይባል እንጂ አሁን እየገባን ያለንበት ስቴጅ ዋን ትልቁ ነው። ሰፊ ጊዜ የሚፈጀው ይሄኛው አካል እና ከዚህ በፊት የነበረው በአሳታፊነቱም ደግሞ ከፍተኛ አሳታፊነት የሚጠበቅበት አካል ላይ እየደረሰ፣ ስለዚህ ሌላው አካል ሳይሳተፍ እኔ ሳልሳተፍ አለቀ የሚል ስሜት ሰው እንዲሰማው ስለማንፈልግ የመጨረሻው ከምንለው ይልቅ በእርግጥ ነው የመጨረሻው ነው። መጨረሻው ማለት ሰፊው ነው። ከዚህ በፊት የነበሩት የመጨረሻው የልየታ ማለት ምናልባትም ዋነኛው ኮሚሽኑም የተቋቋመለት ዋነኛው የምክክሩን ሂደት ዋደ ለማለት ያው ዋነኛውና ሰፊው ነው። የመጨረሻው የሚለው ውሸት አይደለም፣ እውነት ነው። የመጨረሻው ግን ከዛ ይልቅ ዋናው ወደ ዋነኛውና ወደ ሰፊው የምክክሩ ሂደት እየደረስ ያለን። ከዚህ በፊት የነበሩት አሳታፊነታቸው ሆነ በህዝብ ፊት መታየታቸው በጣም ዝቅተኛ ነው። መሰረት እንደሚሰራ ሰው መሬት ስር ተቆፍሮ እንደሚሰራው መሬት ስር የተሰሩ ነገሮች መኖር ነበረባቸው። ከ18 ወር በላይ የፈጀ ይመስለኛል፣ ኦልሞስት 2 ዓመት ይሄ ነው እና የቅድመ ልየታና ልየታ ስራዎች የሚባሉት ማን ነው የምናሳትፈው? ስትራክቸሩ ማን ነው የምናሳትፈው ማለት እነማን እነማን ይወክላል? በቀበሌ ደረጃ ታች ወርዶ ከታች ወደ ላይ የመለየቱ ስራ በጣም አድካሚ የሆነ አሰልቺ የሆነ ብዙ ስራ ደግሞ በኮሚሽነሮቹ እና ከነሱ ጋር ሊተባበሩ በጎ ፍቃድ ተባባሪ በነበሩ አካላት ላይ የወደቀ የነበረ አሁን ግን ሰፊው የሆነው ሁሉን አሳታፊው የሆነው እና ረጅም ጊዜ የሚፈጀው ዋናው የምክክሩ የዋናው ወደ ዋናው ክፍል እየገባን ያለ ነው። አዲስ አበባ የመጀመሪያ ፕሮቶታይፕ የመጀመሪያ ቅድመ የመጀመሪያውን እድል ያገኘችው ጠበብ ያለም ስለሆነ ለኮሚኒኬሽንም ቀላል ስለሆነ መሰባሰብም በከተማ አስተዳደር ደረጃ ያለ ስለሆነ ከአዲስ አበባ ተጀምሯል። ከፍተኛ ቻሌንጅ ያለባቸው እንደ አማራ ክልል፣ እንደ ኦሮሚያ፣ ትግራይ አካባቢ ያሉ ከፍተኛ ፖለቲካል ቻሌንጅ ያለባቸው ወደኋላ ላይ ነው የሚደርሱት። አይ ቲንክ ትግራይ እንኳን ይቀድማል ብዬ አስባለሁ። ከሌሎቹ አማራ እና ኦሮሚያ ግን ቆይቶ እንደሚመጡ ነው ከኮሚሽኑ ያለን ኢንፎርሜሽን። እስካሁን ያለው ብዙ የሚታይና ብዙ የህዝብ ተሳትፎ የሁላችን ተሳትፎ የሚጠይቅ አይደለም። ሚዲያውም አይ ቲንክ ለመዘገብም ያስቸግራል። ኮሚሽነሩ እዚህ ሄደው የቀበሌ ሰዎች አነጋገሩ ቢባል ለዜና ዘገባም ያስቸግራል። አሁን ግን ሰፊ የሆነ ህዝብ አሳታፊ የሆነ የሚዲያውንም ሌላውንም አካል በጣም የሚያሳትፈው ክፍል ላይ ደርሰናል። እንዴት ነው የምንሄደው ወደፊት የሚለው ግን ጥንቃቄም ያንን ቢኮዝ ይሄ ነው ከባዱም ክፍል ይሄ ነው፣ ሰፊውም ይሄ ነው፣ ስራውም ትልቁ ስራ። ይሄንን ከተሳካልን እኔ አይ ቲንክ ኢንፍራስትራክቸሩ ላይ በደንብ አካድም አይችለው በጣም ለፍተውበት በጣም ተሰርቶበት በጥንቃቄ ኢንፍራስትራክቸሩን አስቀምጠዋል። መሬት ላይ አለ የተስተካከለው። ከዛ የሚመጣው ውጤት እንዳይመጣ ግን ሊያደርጉ የሚችሉ ይህንን የሚያክል ልፋት ሊያበላሹ የሚችሉ የእሳቤና የትርክት ስራዎች ሚዲያውን በኃይለኛው ተቆጣጥሮ ያለው አካል በተለይ ሶሻል ሚዲያውን እና ዩቱቡን ምኑ ላይ ያለው ድምፅ እሱን ግዴታ ለእያንዳንዱ እየተሽከረከሩ መልስ መስጠት ባይቻል እና ባያስፈልግም ግልጽ በሆነ ሁኔታ ግን አትሊስት ለዚህ ኮሚሽን የኔ ነው ብሎ የሚንቀሳቀሱ ኢትዮጵያውያን ሊናገሩ የሚችሉት ሊያቀርቡ የሚችሉትን ኤቪደንስ ኮሚሽኑ በቋሚነት ማቅረብ ይቻላል። በቋሚነት እና ዲሊጀንትሊ እዛ ላይ ታርጌት ያደረገ የሚዲያ ግሩፕ ያስፈልገዋል። እሱ ነው የኔ
ከበርካታ መገናኛ ብዙሃን ባለሙያዎች፣ አመራሮች እንዲሁም ደግሞ ከማህበራዊ ሚዲያ ተጽዕኖ ፈጣሪዎች ጋርም ተከታታይ ውይይቶችን እያደረገ ይገኛል ኮሚሽኑ። ምናልባትም ይሄ የበለጠ እስከ ፍጻሜው ድረስ ተጠናክሮ መቀጠል ያለበት ጉዳይ እንደሆነ ይሰማኛል። ኮሚሽኑም በዛው ልክ ነው እየተንቀሳቀሰ ያለው። እንደው ምናልባት በሂደቱ ዋና ዋና ክፍተቶች የምትላቸው የተመለከትካቸው ነገሮች አሉ? ከአሳታፊነት፣ ከአጀንዳ ልየታ፣ ከተሳታፊ መረጣ ጋር እንዲሁም ተያያዥ ጉዳዮች ላይ በዋናነት የሚጠቀሱ እንደ ክፍተት የተመለከትካቸው ነገሮች ካሉ ምናልባት ለቀጣይ ለመታረም እድል ስለሚኖራቸው አሳታፊነት እና ተደራሽነት ሁለት የተለያዩ ነገሮች ናቸው። ኢንክሉሲቪቲ ሌላውን አሳታፊ መሆኑ በዛ ላይ ኮመንት ከማድረግ ይልቅ በተደራሽነቱ ላይ ጥያቄ ያለኝ ማለት ጥያቄም ሳይሆን አስተያየት ቢኮዝ በግልጽ ተደራሽነት ከፍተኛ ስራ የሚጠይቅ ነገር ነው። አሁን የሚዲያ አካላትን የውጭ ሀገር ያሉትን አወያይተናል ሲባል የተወያዩ ሰዎች ሊኖሩ ይችላል ግን በጣም ሰፊ የሆነ አካል እንደመሆኑ መጠን ይህን አካል ለማወያየት ሲፈለግ በጣም ሊሚትድ የሆኑ የተወሰኑ ሰዎችን ብናናገር ሚዲያውን አነጋግረናል። ተደራሽነት ያስፈልጋል። ተደራሽነት በጣም አስፈላጊ ነው። ከዛም ባልተናነሰ ደግሞ አሁን በሚዲያ የተወያየ የሚባለው አካል የጠየቃቸው ጥያቄዎች እና ያገኛቸውን መልኩ ወጥቶ ከሌላው ጋር ዲሴሚኔት ማድረግ ማከፋፈል መቻል ነው እንጂ ጥያቄውን ወስዶ መልሱን ተቀብሎ አይ በቃ ገብቶኛል ብሎ ቁጭ የሚል ከሆነ ለእያንዳንዱ አካል ሄዶ ተደራሽነታቸው ለእያንዳንዱ ለማዳረስ ይገደዳሉ። የላቸውም እንደዛ አይነት አይ ቲንክ በጀቱም ኢንፍራስትራክቸሩም ያለ አይመስልም። ስለዚህ ተቀብሎ ማሳለፍ ማሰራጨት የሚችሉ ኤክስፖኔንሻሊቲ ሊኖረው ይገባል። ከአንዱ ወደ ሌላው የሚተላለፈው ሌላኛው እነሱ የሚናገሩትን አሜንና እሺ የሚል አካል ብቻ ሳይሆን በተለይ ሚዲያ በተለይ ከእነሱ ጋር የሚወያይ አካል ከባድ የሆኑትን ጥያቄዎች ለመጠየቅ ዝግጁ መሆን አለበት። ቢኮዝ ከእነሱ ጋር ተነጋግሮ ሲጨርስ ወጥቶ ከባድ የሆኑትን ጥያቄዎች በትክክል መመለስ መቻል አለበት። ከዛ በዘለለ ደግሞ ችግሮችም ካሉ ለማሳየት ፈቃደኛ ሁሉ እንዲችል እንደዚ አይነት ስትራክቸር መኖር አለበት። አሳታፊነት ላይ ችግር አለ ብዬ ባላም ተደራሽነቱ ዝቅተኛ ስለሆነ አሳታፊ እንዳልሆነ ይታያል። ቢኮዝ አንዳንድ ሰዎች አሁን ትላንትና አቶ ልደቱ አያሌውን በስልክ ደውዬ አናገርኳቸው። ከጠሩኝ እገባለሁ ብለዋል ብሎ አንድ ጋዜጠኛ ባልንጀራ ነገረኝ። ከጠሩኝ እገባለሁ ሊገቡ ፈልገው ነበር ወይ ሊመካከሩ? እኔ እንደዛ ማለት አይደለም አቶ እኔ ጀስት ጀነራሊ ተሳታፊነት ያስፈልጋል የሚለውን የተናገርኩት አሉ። ግን ደግሞ የእኛ ፓርቲ የነበሩ ሰዎችን እንደዚህ እንደዚህ አሉ። አሁን ይህን እነሱን ሰዎች እንዳይመጡ እሱ ፈልገው እንዳይገቡ የተከለከሉ ሳይሆን የሚመስለኝ በአሳታፊነት ሂደት ውስጥ ተደራሽነቱ ዝቅተኛ ከሆነ ልክ ቡና ሳትጠሩኝ ጠጣችሁ የሚለው የእኛ ሀገር ባህል ስላለ አሳታፊነቱ ዝቅተኛ ይመስላል። አልፈለገችኝ ትጠራኝ ነበረ። ግን ፋክት ኦፍ ማተር ኢዝ ማንን ጠርቼ ማንን ተዋለው የሚለው አይነት ላይ ተደራሽነቱ ላይ መሰራት አለበት። ግልጽ የሆነ መልስ ደግሞ መኖር አለበት ለእያንዳንዱ ጥያቄ። ይሄ አድበስብሶ ከአንድ ፓርቲ ጋር የተነጋገሩት ነገር ካለ ያ ፓርቲ ወጥቶ ይህ ምክክር ኮሚሽን የዶክተር አብይ አህመድ ወይም የፕሮስፔሪቲ ፓርቲ ንብረት ነው እኔን አይመለከተኝም ብሎ ሚዲያ ላይ በዚህ ደረጃ ይህን ምክክር የሚያጠለሽ ነገር የሚናገር ከሆነ ምክክር ኮሚሽኑ ወደፊት ወጥቶ በእነሱ መሀል የነበረው ግንኙነት ለህዝብ ማሳየት መረጃዎችን የማጥራት ግልጸኝነትን የማስፈን ጉዳይ ማለት ነው። በደንብ አድርጎ ማሳየት አለበት። ይሄ ፓርቲ አልሳተፍም ያለው ወደ ምክክር ለመምጣት ቅድመ ሁኔታዎችን አስገብቶ የፖለቲካ ጥቅሞችን የሚፈልጋቸው ነገሮች ካልተሟሉለት ወደ ምክክር አልመጣም ብሎ አኩራፊ ሆኖ የሚለውን ነገር በደንብ ለህዝብ ማሳየት አለበት። ትክክለኛ የሆነ ግልጽ የሆነ ችግር ካለበት ለምሳሌ ተሳታፊዎቹ እንዳይሳተፉ የሚከለክል ነገር ካለ በህግ ሳይሆን አንዳንድ በተለያዩ ችግሮች ምክንያት ተሳታፊነት የተገለሉ ሰዎች እንዳሉ ከተናገሩ ከመንግስት ጋር የተያያዘ ነገር ካለ ይህንንም በግልጽ መናገር አለባቸው። ለመንግስትም ማሳወቅ አለባቸው። ህዝብም ደግሞ መንግስትን መጠየቅ እንዲችል እነኚህ ሊሳተፉ የሚችሉ አካላቶቻቸው የት ነው ያሉት እነዚህ ብሎ ማናገር እንዲችል እንደዚህ አይነት ግልጽ ሆነ። ያኔ እንደዛ ሲሆን ህዝቡ ምን ይላል? ይሄማ የኔ ነው፣ እኔም ትፈልገውን ይናገራል። ለመንግስትን ከማፋጠጥም ሌላውንም እዚህ በውሸት ስሙን የሚያጣፋውን ከማጋለጥ ወደኋላ መሄድ እኔ ስር ነው
አስፈላጊነቱ የሚለውን ስሜት መፍጠር ነው። ይህ የሀገራዊ ምክክር ኮሚሽን የተቋቋመበት ሂደቱም እየተሄደበት ያለው መንገድ ሊመታ የሚያስበው ዓላማና ግብ አለ። ይህም ብሔራዊ መግባባትን እውን ማድረግ፣ የተለያዩ ስብራቶችን አቃንቶ መላ ኢትዮጵያውያንን በአንድ መስመር ላይ እንዲጓዙ መደላድሎችን ለማመቻቸት ከመሆኑ ጋር ተያይዞ የተለያዩ ቅድመ ሁኔታዎችን በማስቀመጥ የተለያዩ ምክንያቶችን በማንሳት አሁንም በዚህ ሂደት ውስጥ ላለመሳተፍ ቅድመ ሁኔታዎችን የሚያስቀምጡ አሉ። ፍላጎት እንደሌላቸው የሚገልጹ አካላት አሉና እንደው ምናልባት በዚህ ላይ ሀሳብ ብታጋራን፣ ሂደቱ ከተሳካና የተቀመጠው ግብ ከመታ ለመላ ኢትዮጵያውያን ድል ነው። ነገር ግን አሁንም ይህ ሂደት የማይሳካ ከሆነ በሌሎች ሀገሮችም ተሞክሮ ስለሚያሳይ የጋራ ውድቀት ነው እና የሚኖረው በጋራ እንድንነሳ ወደ አንድ መንገድ ላይ እንድንሰለፍ ከዚህ ሂደት ውስጥ ራሳቸውን እያወጡ እያገለሉ ላሉ አካላት መልእክት ካለ? ይሰማሉ መልእክቱን ብዬ ባላምንም፣ ቢኮዝ ኢንትረስት አላቸው። ብዙዎቹ ኢንትረስት አላቸው። ታጠቁ አካላትን እንኳን ለማነጋገር በተለያዩ አሸማጋዮች በቀይ መስቀል በኩል የተደረገውን ጥረት አውቃለሁ። እነሱ ራሳቸው እንኳን መምጣት እንደው የማይችሉ ከሆነ ሲዝፋየር መደረግ የማይችል ከሆነ በምክክር ውስጥ የሚወክላቸው አካል እንዲያመጡ የተደረጉ ጥረቶች አውቃለሁ። ብዙ ሰው አያውቅም። እኔ ደግሞ እንግዲህ ሶሻል ሚዲያ ላይ በዚህ ላይ እንደዚህ የምናገር ይሄ ግን ዲሰሚኔት ተደርጎ እነኛ አካላት ማን ምንድን ነው በምን ጊዜ ላይ ይሄ ኮሚሽን ለማሳተፍ ምን ያህል ርቀት ሄደ የሚለውን ነገር ህዝቡ እጅ ላይ ማስቀመጥ ከዛ እና እነኛ አካላት አንዳንዶቹ በእንደዚህ በምክክር ምናምን ነገሩ ከተፈታ እነሱ ኢላማ አድርገው የተነሷት ነገር አለች። አሁን ባለው መዋቅሩ ባለው ነገር ውስጥ የሆነ ነገር ተዳክሞልን የሆነ ነገር እናገኛለን ብለው የሚያስቡ አካላት ደግሞ ግልጽ በሆነ ሁኔታ ይህንን ምክክር አሁን መንግስት ባመጣበት መንገድ በአዋጅ ፓርላማው ባመጣበት መንገድ ፓርላማም የመንግስት አካል ህግ አውጭ እንደመሆኑ እና ህግ አውጭ አካል ያመጣው እንደዚህ ሆነውን እኔ ያልተሳተፍኩበት ነው እና በእኔ ጊዜ ይሁን የሚለው አይነት ስሜት ወይም ደግሞ ሌላ አሳታፊ ከፓርላማው ብቻ ሳይሆን ፓርላማ ውስጥ ያልተመረጡ ሌሎችንም አካላት ያሳተፈ ይሄ መደረግ ነበረበት ብሎ ኩርፊያም ጥርጣሬም ያላቸው አካላት ሊኖሩ ይችላል። ምን ይጎለዋል ወይም እንዴት ልናሳትፋቸው እንችላለን ከዚህ ባለፈ የሚለውን ነገር ማመቻመቾችን፣ ስራዎችን መፍጠር ግን እነኝን ስራዎች እነኝን ጥያቄዎች ሚስጥር አድርጎ መደበቅ ሁሉ ነገር ፊት ለፊት የሚባበት መንገድ በተለይ እኔ እንዳልኩ ሚስጥር ለማድረግ ለመደበቅ ወይም ላለማሳተፍ ሳይሆን የተደራሽነት ችግርና ይህን ታርጌት አድርጎ በደንብ የመስራት ነገር ነው የሚታየው። ሌላው ፓርቲ ግን ሌሎቹ በተለይ እንደ ህዝብ የሚያስቡ አካላት በደንብ ነቅተው እንዲያስቡ እንፈልገው የጦርነት ሰርክል ውስጥ ልንገባ ነው ይመክራል። አንዱ ሌላውን እየወጋ አንዱ ሌላውን እየወጋ እዛ ውስጥ የምንገባ ከሆነ እንደ ሀገር፣ ስለዚህ አማራጫችን ቁጭ ብሎ መነጋገር ነው። ከሌላው ነገር ቅድሚያ ሰጥተው ኢቭን ጉድለት እንኳን ቢኖር ኢቭን የጠፋ ነገር እንኳን ቢኖር ያንን ቦታ ተክተው ቆሞ ሸፍነው ቆሞ ይሄ እንዲሳካ ማድረግ እንጂ የሚጠበቅባቸው ይባስ በተቻለ መጠን ከአጥሩ ውስጥ ማገር እየመዘዙ የሚወድቅበትን ነገር ማስፋፋት ጥፋት፣ በትውልድ ጥፋት፣ በፖለቲካል ጉዳቱን ባለፈ ትውልድ ላይ ጉዳት ያደርሳልና ጥንቃቄ ቢኖር ብዬ እመክራለሁ። እንግዲህ እኔ ምክር የሚሰማ ከተገኘ የተለያዩ ሀገራዊ ምክክር ሂደቶች በተለያዩ የዓለም ሀገራት ተካሂደዋል። የተሳካላቸውም አሉ፣ የከሸፉም አሉ። ከዚህ ጋር ተያይዞ ሀገራዊ ምክክር በሂደቱ በቀጥታም ሆነ በተዘዋዋሪ የሚያስገኛቸው ጥቅሞች አሉና እንደው በኢትዮጵያ ሀገራዊ ምክክር ሂደቱ በቀጥታም ሆነ በተዘዋዋሪ ሊያስገኛቸው የሚችሉ ጥቅሞች ምንድን ናቸው? በነገራችን ላይ ቀጥተኛ አሁን እንደ ህዝብ የጋራ እሳቢያችን የተለያዩ ትርክቶች በተለያዩ ኮርነሮች ላይ ተሰርተው ያለበት ሀገር የተለያዩ ትርክቶች ማለት በኦሮሞ ህዝብ የፖለቲካል ኮሚኒቲ ውስጥ ያለው ንግግር እሳቢ፣ በአማራው በኩል በትጋሩ በሌሎችም በኩል ያለ የራሳችን የፖለቲካል እሳቢዎች ትርክቶቻችን ናቸው። በእያንዳንዱ ትርክት ውስጥ ደግሞ እኛ ሁላችንም ተጎጂና ተበዳዮች ናችን። ራሱን የቻለ መበታተን እንዳለው ያሳያል እና ይሄንን አንድ ቦታ ማናመጣ ከሆነ ለግጭት እንደ እንቁላል የሚፈለፈልበት እንደ ኢንኩቤተር እንደሚባለው የግጭት ማፊያ ችግኝ ማፊያ
እና ግጭቶች ከዚህ ላይ መነጭ ቢኮዝ የአንተ ትርክት እና የእኔ ትርክት አንተን እኔ እንደ በዳይ ራሴን እንደተበዳይ አንተ ደግሞ እኔን እንደ በዳይ ራሴን እንደተበዳይ የምትቆጥርበት የተለያዩ ሁለት ትርክቶች ፖዘቲቭ እና ኔጌቲቭ ሆነው እሳትና ጭድ ሆነው ጎን ለጎን ሊቆዩ አይችሉም። አንዱ ሌላኛውን የማጥቃት አንዱ ሌላኛው ላይ መነሳት ራሱ የተሰራ ነገር። እነኚህ ታሪኮች በእውነት የሆኑ ነገሮች መሬት ላይ የተፈጠሩ ነገሮች፣ አንዳንዶቹ ደግሞ ፐርሲቭ የተደረጉና በሰው ስነ ልቦና ውስጥ የተሳሉ ነገሮች አሉ። እነኚህን አጥርተን ችግሮችን ለመፍታት በጋራ የምንቆምበትን ቦታ እንደ ሀገር ወደፊት የምንቀጥልበት በህግ የምናሻሽለው አብሮነታችን ላይ የሚሰሩ ትክክለኛ የሆነ የእርቅ የሚደረግበት ህግ ደግሞ የሚከበርበት ህግ የሚፈጸምበት የጀስቲስ ሲስተም የሚደረግ ይህንን ሁሉ በጋራ ውስጥ በጋራ ወደፊት የምንሄድ ከሆነ ከዚህ ምዕራፍ በኋላ ኢትዮጵያ የሚባለው ሀገር ናሽናል ዩኒቲያችን ይጠነክራል። እኛ ሀገር ደግሞ ያለብን በሽታ ናሽናል ዩኒቲያችን፣ ቢኮዝ የመሬት ችግር የለብንም፣ የአእምሮ ችግር የለብንም። እያየ ነው። ለተንኮል ራሱ ስንት አይነት ምን አይነት ወርቅ ወርቅ የሆነ ተንኮለኛ ነው የምናፈራው። ለተማረ ስትል የተማረ ፈጠራ ብትል የማይፈጥረው የለም። ሁሉን ነገር ማድረግ የሚችል ህዝብ የተፈጠረ እኔ ኢምፕሬስድ ነው። ወጣቶቻችን የአእምሮ የሰው ብቃት ነው። በዋልትና ቀልድ ላይ ብትለው፣ ቁም ነገር ላይ ብትለው፣ ስራ ብትለው፣ አውራ ብትለው ሁሉ ላይ የሚችል ህዝብ ወጣት ህዝብ የሚገርም መሬትና ሀገር። ይሄ ግን እኛ እርስ በርስ የምንፈራረስበት ሂደት ይሄ ውስጣችን ያለውን የተሰነቀረውን ነገር ለማውጣት ናሽናል ዳያሎግን የሚያክል መፍትሄ የለምና እንደው አንድ ሁለት ብለን እንደው ለዝርዝሩ ያህል ልናስቀምጠው እንችላለን እንጂ በእውነታው ስናስበው ይሄ ከተሳካ በፊታችን ሊቆም የሚችል ምንም ነገር የለም። ድህነት አንደኛ፣ ከዛ ቀጥሎ ያለ ተረኛ ታካሚ እሱን ተገር እናደርጋለን። እንደዛ እያደረግን ወደፊት መወንጨፍ የምንችል ህዝብ እንሆናለን። አሁን ግን እርስ በርስ እጅ ከወርች ተሳስረን ባለንበት ሁኔታ መፍትሄያችን ቁጭ ብለን መነጋገር ነው። ናሽናል ዳያሎግ ያስፈልገናል። መልካም። ምናልባትም መጨረሻ ሀሳባችንን ለማንሳት ያህል በኢትዮጵያ ዘላቂ ሰላምን ለማስፈን የሰለጠነ የፖለቲካ ባህልን ለማዳበር ሊደረጉ የሚገባቸው እንቅስቃሴዎች ምንድን ናቸው ብለህ ታስባለህ? አሁን እንግዲህ ናሽናል ዳያሎጋችን ላይ እስኪ ሊደረጉ የሚገባቸው እንቅስቃሴዎች ኃላፊነት፣ ባለቤትነት ያስፈልጋል። አካውንታቢሊቲ አለ። እኛ ሀገር አንድ ታዝቤ የመጣሁት ነገር መቼስ ችግር ማምጣት ማውራት ቀላል ነው እና አንድ የታዘብኩት ነገር ሁልጊዜ የጋራ የሆነ ነገር ላይ በተቻለን መጠን ደሊንኮንት ነው። ደሊንኮንት ማለት ደንታ ቢስነት ይታይብናል። የጋራ የሆነውን ነገር እንተዋል። የግል የሆነው ነገር ላይ የሆነ ኮንዶሚኒየም ቤት ጋር ሄጄ የደረጃው ጨልማታ ነው። ደረጃው እንዳን ጨለማ ነው። እንቅፋት ሁሉ ይመታል። ቤቶቹ ግን ስታዩ ወርቅ ነው በውስጡ መብራቱ እና ገና ከቤቱ ስትወጣ የጋራ የሆነ ነገር ግን ሁሉም ትቶታል። የጋራ የሆነውን ሊነካ የትራፊክ መብራት ብዙ ጊዜ የምጠቅሰው በጣም የሚገርም የተወሰነች ነገር ከተጨናነቀች በዛኛው መስመር የሚመጣውን ትራፊክ ዘግቶ ወጥቶ ይሄዳል። ከዛም እንደሱ አይነት የጋራ ጉዳይ ላይ ብዙ ደንታ የሌለው መጥቶ ይዘጋጉና 3 ደቂቃ የማይፈጀው የትራፊክ መጨናነቅ 45 ደቂቃ ሆኖ ቁጭ ይላል። የግልን ነገር ስናሳደድ የጋራ ይሄ የጋራችን እዚህ ላይ የተለየ አካሄድ መሄድ አለብን። የግል ስሜቶቻችን፣ የግል ድጋፎቻችን፣ የግል የፖለቲካ ሀሳቤ፣ ብሔራችን፣ ምናችንን ከምንለው ይልቅ የጋራችን ሀገር ላይ ይሄ የጋራ ኃላፊነት እዛ ላይ መዋጮ ልክ እንደ ሀገራዊ እቁብ የምንቆጥረው የሚገባ እንደ ሀገራዊ ድር የሁላችን መዋጮ የሚጠይቅ የሁላችን ተሳትፎ የሚጠይቅ ሁላችን ዲሊጀንት ዲፌንድ ልናደርገው የሚገባ በጥንካሬ ይሄማ ይሄ ይሄማ ያ ነው ብለን መናገር የሚችል የውሸት ትርክቶች ላዩ ላይ እንዳይነዙበት የምንከላከለው ሂደት መሆን አለበት። ናሽናል ኮሚሽን ደግሞ ይሄንን ዳያሎግ ኮሚሽኑ ደግሞ ይህንን እንድናደርግ ወገንተኝነቱን አንደኛ በጣም ሙሉ በሙሉ ትራንስፓረንት ነው፣ ግልጽ ነው፣ ለማንም የማይደብቅ ሁሉን ነገር ለህዝብ እውነቱን አውጥቶ የሚናገርና ኮሚኒኬት የሚያደርግ በመሆን ተደራሽነቱንም በማስፋት በዚህ ይተባበራል ብዬ ተስፋ አለ። መልካም። እንደው ቀረ የምትለው በዚሁ አጋጣሚ ማስተላለፍ የምትፈልገው የሀገሪቷን አጠቃላይ ፖለቲካዊ፣ ማህበራዊና ኢኮኖሚ ጉዳዮች የተመለከተ ሀሳብ ካለ? ሚዲያ ፐብሊክ ፐርሰፕሽን የሚለው ነገር ላይ እሱ ላይ አትኩረን እንግዲህ ሌላ ነገር ከጀመርን ማለቂያ አይኖረውም እና እዚሁ ላይ ፐብሊክ ፐርሰፕሽን ለሌሎች አሁን ለፖለቲካ
ድርጅት ሲሆን እኔ መንግስት በቅርብ ጊዜም የያዘው አቲቱድ የሚመስለኝ ሁሉን ነገር ይሄን አደረገ ይሄን አጠፋ እንትን አጠፋች ኮበለለ ምናምን ሁሉም አይነት በቃ በቀን አምስት አይነት ታሪክ ስለሚወራ ይህን ሁሉ እየተከታተለ መንግስት መልስ ከምሰጥ ስራዬ ይመስክርልኝ የሚል የፐብሊክ ኮሚኒኬሽን ስታንድ ያለበትን ሁኔታ ታዘብ። ናሽናል ዳያሎግ ኮሚሽን የምክክር ኮሚሽኑ ይህን ማድረግ አይችልም። የምክክር ኮሚሽኑ አፎርድ ያለ ይህን ማድረግ አይችልምም ማለት አይፈቀድለትም ብቻ ሳይሆን ካደረገ ከፍተኛ ጥፋት ይፈጥራል የራሱ ስም። ይሄ ኮሚሽን የህዝብ ህሊና ውስጥ ያለው ተቀባይነቱ፣ እውነተኛነቱ፣ አሳታፊነቱ፣ ገለልተኝነቱ፣ ተአማኒነቱ፣ ከፍተኛ ገንዘቡ፣ ኃይሉ እና እነኛ አይነት ችግር የለም ስራዬን አይተው ይታዘብ ይመሰክሩልኛል የሚለው ነገር በፍጹም ለኮሚሽኑ አይሰራም። ኮሚሽኑ ከመንገዱ ወጥቶ ማሳየት ከመንገዱ ወጥቶ ይሄ ሁሉ ከሳሽ ባለበት ይሄው ከሳሽ ነምበር ዋን የተናገረው እንዲህ እንዲህ ካልሰጣችሁኝ አልገባም ባይነሱ አኩረፍ ነው። ከሳሽ ነምበር ቱ ደግሞ ከመንግስት ጋር የተያዙት ነገር አለ ይሄው ይሄንን ይመስላል ብሎ ሁሉም ነገር ግልጽ አድርጎ ለህዝብ የሚናገር ከሆነ ህዝብ ተአማኒነቱ ይሄንን ይጨምራል። እነኝን ነገሮች ማስተካከል ላይ ደግሞ በተለይ የሚዲያ ሰዎች እናንተም ከመንግስት ሚዲያ ውጭ ከድርጅት ጀነራል እንደዚህ አይነት ሚዲያ ውጭ ደግሞ ሶሻል ሚዲያ ላይ ያለው ህዝብ በተቻለው መጠን ለሀገር ካለው ጥቅም አንጻር በዚህ ላይ ትኩረት ቢሰጥ ጥሩ ተስፋ ያለው ነገር ነው ብዬ አስባለሁ። ያ ይሁን። አያና ፈይሳ አገራዊ ምክክር ኮሚሽን እና ሂደቱን በተመለከተ ላነሳናቸው ጥያቄዎች ምላሽ፣ ማብራሪያ፣ ግላዊ እይታዎችን፣ ሀሳቦችን ስላጋራህን በተመልካቾች ስም ከልብ አመሰግናለሁ። ባለህበት መልካም ቆይታ እመኛለሁ። አመሰግናለሁ። ቴንክ ዩ። ተመልካቾቻችን የሀገራዊ ምክክር ኮሚሽን የተመለከተው የዛሬ ልዩ ዝግጅታችን ይህን ይመስላል። ቀሪ የኦቤን ሆርን ኦፍ አፍሪካ ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።